ሰላም ጤና ይስጥልኝ እንደምን ዋላችሁ ተከበራችሁ ወንድሞቻችን እህቶቻችን እናትና አባቶቻችን ህፃናት ጭምር ዛሬ አንዲት እህታችን የአንድ አባታችንን ያቅመ ደካማ ናቸው በወቅቱ ግን በጣም ትልልቅ ቦታዎች አገልግለው ኢትዮጵያን የኢትዮጵያን ክፍተቶች የሞሉ አባት ናቸው የሳቸውን ቤት አድሳለናለች እግዚአብሔር ብድራትሽን ይክፈልሽ በጣም ነው ቅርታ የምጠይቀው ግን እዚህ ጋር ይህንን መልእክት የላከችኝ ወደ እሳቸው ይህን ቤት እንዳሳድስ የላከችኝ ልጅ ስሟ ሁሉ ጠፍቶኛል በጣም ይቅርታ ምናልባት ይህን ቪዲዮ የእሳቸውን ቪዲዮ ስትመለከቺ እኔ ነኝ ብለሽ በውስጥ መስመር ልትነግሪኝ ትችያለሽ ያኔ አስተላልፉ የምትይልን መልእክት እናስተላልፋለን ስለረሳው በጣም ይቅርታ እንግዲህ በጣም ይቅርታ ከቤተሰቧ መሀል ላይ አንድ ሰው ያርፍባታል በዛ ሰው ስም ነው ነፍሲ ማር ለማስባል ነው እንግዲህ የኝን ያቅመ ደካማ ወንድም አባታችንን ቤት ያደሰችልን ቤቱ በጣም አስቸጋሪ ሁኔታ ላይ የነበረው ግን አሁን በምታዩት መልኩ ደግሞ አሳድሳለናለች እግዚአብሔር ይስጥል በነገራችን ላይ ነፍሲ ማር ለማስባል የግድ ምግብ ሰርታችሁ ማብላት አይጠበቅባችሁም ምግብ ማብላት አይጠበቅባችሁም እንደዚህ አይነት ያቅመ ደካሞችን እናትና አባቶቻችንን ቤት ማደስ ቤታቸው የሚያስፈልገውን አስቤዛ በማሟላት የተለያዩ ነገሮች ክፍለ ሀገርም ጎዳና ላይ ያሉ ሰዎችን እኮ በነፍሲ ማር ስም አሳፍራችሁ ወደ ቤተሰቦቻችሁ ብትቀላቅሉም ይህም አንድ ራሱን የቻለ ለሞቱ ወንድሞቻችሁ እህቶቻችሁ እናትና አባቶቻችሁ ወይም ወገኖቻችሁ የነፍስ እረፍት ነው የሚሰጠው ስለዚህ በጎ አድራጎት ትርጉሙም ሂደቱ ብዙ ስለሆነ እንዲህ ነገሮች ብታደርጉት ከእግዚአብሔር ዘንድ በረከትን ትቀበላላችሁ አባታችን ከደስታቸው የተነሳ ካላቸውን ብሶት የተነሳ በእንባ ጭምር ነው ያመሰገኑት። እግዚአብሔር ግን የሁላችንንም በጎ በጎን ነገር እንድንሰማ ያደርግልን። የእኛ አባት ምርቃት ያንቺን የቤተሰብሽን ነፍስ ያስምራል ብለን ነው የምናምነው። ከእግዚአብሔር ዘንድ እንዲህ አይነት ደጋግ ነገሮች ጥሩ ነገር ያስገኛሉ። ሌሎቻችሁን በዚህ ብትቀጥሉ ጥሩ ነው። ወደ ቤቱ እንዴት እንደታደሰ በመጀመሪያ እንዴት እንደነበረ አሁን ደግሞ ያለበትን ይዘት አብረን እንመልከት። ደስ ፈልገን አስተላልፈን ነበር አንዲት እህታችን ስሟን አሁን ለጊዜው ዘንግቼው ነው በአንድ ቤተሰቧ ሞቶባት ነበረ በዛ የሞት አመት መታሰቢያ ለማድረግ የእርሱን ቤት ለማደስ እንትን ብላለች እንዴት ነው ቤቱ ጉዳይ ስትዩት እስቲ ቤቱ ቆንጆ ነው እግዚአብሔር ይስጣት እግዚአብሔር ደግሞ ይባርካት
ጤናዋን ይስጣት። ቤቱ ምን ምን እንደ ተሰራው እስቲ ንገሩኝ። የሾ ተደርጓል፣ ምንጣፍ ተደርጓል፣ መስኮት የቀረ የለም፣ በር የለም የቀረ የለም። ሁሉ ነገር ተሳክቶ ተሰርቷል። እግዚአብሔር ይስጣት፣ እግዚአብሔር ይስጣት፣ ጤናዋን ይስጣት። ልጆች ካላት ልጆቿን እግዚአብሔር ያሳድግላት። ሌላ ነገር የሰው ልጅ ምንም የሚያደርገው ነገር የለም። ስለዚህ ሌላ ምንም ብለው ነገር የለኝም። እንደኛ ያደርጋ ጤናዋን ይስጣት። በሰማይ ቤት ብድሯን ታግኝ። ቤተሰቧን ጤና ያደርግላት። ሌላ ምለው ነገር የለኝ። በሽታዬ ነው የሚያስለቅሰኝ። ሌላ አይደለም። እናንተም እግዚአብሔር ይስጣችሁ፣ እግዚአብሔር ዋጋችሁን ይክፈላችሁ። የሰው ልጅ ምድር ላይ እስካለ ድረስ እግዚአብሔር ነው ዋጋውን የሚከፍለው እንጂ ሰው ምንም ያደርግ አይችልም። ሰው ከንቱ ነው፣ በልቶ ካጅ ነው። ስለዚህ እግዚአብሔር ዋጋችሁን ይስጣችሁ። እኔ የለኝም የሚጦረ፣ እኔ የለኝም ነገር ያለ ከአንቁ ፊትም አይደለም። ልጅም የለኝም እያሉ የለኝም። ልጅም ቢኖሮት እኮ አባባ፣ ልጅም እኮ ኖሮ እኮ የማይጦራል የግድ መውለድ እኮ አይጠበቅም። ልክ ነው፣ ግን ልክ ነው። አውቃለሁ አውቃለሁ። ጠንክሩልን። አይዞ አባታችን። አሜን። እሺ አባታችን፣ ስሙ ማን ነው? ተሾመ። አቶ ተሾመ የአባቶ በየነ። እንግዲህ ቀደም ብለው ይህንን ቤት ያሳደሰችልትን ልጅ አመስግነዋል። እግዚአብሔር ይስጣት፣ እግዚአብሔር ይስጣት። አሜን። የእርሶም ጤና ደግሞ አሁን ትንሽ አስቸጋሪ ሁኔታ ላይ ነው። እግሮ ተመለከተ ነው። እድሜም ሁኔታ አለ። ሰዎች እንዲያሳክሙት እንዲጦሩት ያስፈልጋል። በዚሁ አጋጣሚ እንደው የተወሰነ ደግሞ በዛው አጋጣሚ ይረዳዎት። ስልክ ቁጥሮትን ያውቁታል? በቃሎት ንገሩኝ። ስልክ ቁጥሮትን ስልክ ቁጥሮትን ንገሩኝ። 0947 14 19 09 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
ነው በምን መልኩ ነው ሊረዳውት የሚችል የባንክ አካውንት አለዎት ወይስ ደግሞ እንዴት ነው እስቲ እኔ ለመርዳት ከተፈለገ በባለቤቴ ስም ይወጣ አለ የባንክ ቡክ ስለዚህ ስለላቱት ወለዚህ እንደዚህ ያለ ይሄ ነው እናት ደስታ ውቤ ውቤያ እናት ደስታ ውቤ የኢትዮጵያ ንግድ ባንክ 1000361164235 ይሄ በዚህ መርዳት ይችላሉ ሰዎች እሺ አባታችን እሺ እንግዲህ ሰላም ሆኑልን እሺ እግዚአብሔር ይስጥልኝ እናመሰግናለን አሜን እናመሰግናለን እናንተም ጤናችሁን ይስጣችሁ አሜን ለኢትዮጵያ ህዝብ ታላቅ ውለታ እየሰራችሁ ነው ያላችሁት